ነኝ ግን ኃጢአተኛ ነኝ። እቅማለሁ፣ አጨሳለሁ፣ ሱሰኛ ጦር ሜዳ መከላከያ ነ እንዲህ አለኝ። እንታገለግኝ እድን እና እድሜን ጨመርኩልሽ አለ። አሜን። ራሱ ነው ራሱ ነው። ማን ይቡዝና ነው ቡዝና ነው እቃ ማለት መዳን እንደማልችል ያጂ እስቲ ያዘው። ይኸውልህ ስሙኝ፣ ያጂ ቁሚ እንጂ አይዞሽ፣ እንዲህ ደገፍ አድርጋት። አዎ አይዞሽ፣ አይዞሽ፣ ዘና በይ። አይደለም እናቴ። አሁን አንቺ የሚታይሽ የሚያስለቅስሽ ቀን ማታ ለየት ተቀን ሙሉ የምታለቅሽው ለማን ነው? ለልጁ። የት ስላለው? ብርሃን አለው ልጅ። የት ስላለው? ብርሃን በጦር ሜዳ መከላከያ ነው። እግዚአብሔር ለወንድሜ እጠነቀቃለሁ ሲል ለእናቴ ደግሞ እንዲህ አለኝ፣ አስመልጠዋለሁ። አሜን። አስመልጠዋለሁ አለኝ። አሜን። ድገሙና ተናገሯ። አሜን። ምን አረጋዋለሁ? አስመልጠዋለሁ አለኝ። አሜን። ማንን? ዳዊትን። ዳዊት እሷ ሚያቃታለ ታውቃላችሁ? ማን ነው ስሙ? ዳዊት ነው። ዳዊት እንዲህ አለኝ፣ አንድ አይደለም አለኝ፣ እንደ አባቱ ስም ብዙ ነህ። እራሱ ነው፣ እራሱ ነው። ማን? ብዙና ነው፣ ብዙና ነው። ምን ነው? አንድ ሰው አሜን ቢለኝ ጌታ ነው። አሜን፣ አሜን። አባቱ ብዙና ነው። ኢየሱስ ጌታ ነው። ምን ልበል አባቴ? እራሱም ዳዊት ነው። እግዚአብሔር እንዲህ አለኝ፣ አስመልጠዋለሁ። ውሰድ አታ አሜን ብላ እምባ ማታ እምባ ሌሊትም እምባ ቀንም እምባ እንዲህ አለኝ፣ አላሳፍርሽም። አሜን፣ አሜን። በደም ይሸፈን። አሜን። ሞት አንዳች እንዳይነካው ምልክት ይኑርበት። አሜን። ሞት አንዳች እንዳይነካው ምልክት ይኑርበት። አሜን። ሞት አንዳች እንዳይነካው ምልክት ይኑርበት። አሜን። ይሄ ብላቴና በደም ተሸፍኖ ለቤቱ አብቃው። እጅን እናቴን በመሰዊያ ፊት ለምስጋና አቁማት። አሜን። ባይዘዌ ህይወቱን ለመውሰድ የሚፈልግ መንፈስ አለ፣ ግን እኛ እንጸልያለን። አሜን። ለወግ አብቃት። አሜን። ካለበት ምዕራፍ ወደዚህ ስፍራ በደህና ይምጣ። አሜን። የእሳት ቅጥር እንድትሆንለት ቃል አወጣ። አሜን። አንዳች ነገር እንዳይነካው ምልክት በግንባሩ ይቀመጥ። አሜን። የሚወረወረው ቀስት፣ የሚወረወረው መሳሪያ አያገኛ። አሜን። ዘና በያው። አሜን። አለ ጌታ እዚህ ቤት አለ። አሜን። አምናለሁ። አሜን። ብዙ ጊዜ ያለቀስኩትን ዛሬ ሰጠኝ። አመሰግናለሁ። ከዚህ በበለጠ አመሰግናለሁ። ጌታዬ ስሙ ይባረክ። አገኘኝ ጌታዬ። እውነት ጌታዬ ዛሬ እኔ እንዲሁም አልሄድም፣ መልስ ካልሰጠኝ ከዚህ አልሄድም ብዬ መጣሁ። እንዲህ ያለኝ መልስ መጥቶልሻል። አሜን። በቃ ቁጭ በይ፣ አይዞሽ። ዘንድሮ እግዚአብሔር ይጠነቀቅላችኋል። እግዚአብሔር ይጠነቀቅላችኋል። ተሻረ ይለኛል። ምን አለ? ተሻረ። ድገሙልኝ። ተሻረ። ድገሙና ተሻረ። እዚህ ስፍራ ላይ አንቺ በልዩ ምስጋና ነው የምትመጪው። አሜን። ታያለሽ። ሱሲዬ አሜን። እግዚአብሔር ነገሮችሽን ሁሉ ውብ አረጋለሁ። አሜን። ከዚህ ደቂቃ ጀምሮ የካንሰርን ጉልበት አሜን። እንዲህ አርጊና ተሽሯል በይ። ተሽሯል። ዶክተርም ሰይጣንም አይደል ያወጀብሽ? አዎ። ምን ብሎ እቃ ማለት መዳን እንደማልችል የተናገረሽ? የኔ ጌታ ፈወስኳታ። አሜን። አሜን። ከየት ነው የመጣሽው? ከአዲስ አበባ። እዛ ነው የምትኖሪው? አዎ። አንቺ ቤት እኔ ራሴ እዛ ለምስጋና ነው የምመጣው። አሜን፣ አሜን። እንዲህ አለኝ፣ እንድታገለግኝ እድንና እድሜን ጨመርኩልሽ አለ። አሜን። ለክብሬ እንድትኖሪ እድልና እድሜን ሰጠውሽ አለ። አሜን። ቀጥታ አንቺ ጋር ለምስጋና መጥቼ እኔ ነው የማገለግለው። አሜን፣ አሜን፣ አሜን። ኢየሱስዬ በቃ መዳን እንዳቺ አይደል ያወጀብሽ?
እግዚአብሔር ደግሞ ፈወስኳታል። አሜን። ያንቺ ራዳማት ራባ ራህመት ያሰምሽ ይቀየር ያንቺ ስም። አሜን። ዛሬ ንፍታሌም ብየሻል። አሜን። ምን ንፍታሌም ማለት ምን ማለት ነው? የተፈታ። አትናገሪም። የተፈታ እንዳለኝ እግዚአብሔር ዛሬ ንፍታሌም አለኝ። አሜን። ንፍታሌም አለኝ። አሜን። ከዚህ በኋላ ልጄ የተፈታች ናት። አሜን። ልጄ የተፈታች ነው። ኢየሱስ እግዚአብሔር ምስክር ነው። ዛሬ ነፃ ወጣሻል። አሜን። አጥንት፣ ጅማት፣ ደም፣ ሴሎች፣ አካል ነፃ ወጣ። አሜን። ነፃ ወጣ። አሜን። እንዲህ አርጊና ሄዷል ወይ? ሄዷል። ድገሚና ሄዷል። ጨምሪና ሄዷል። ድገሚና ሄዷል። እግዚአብሔር ፈውሻታለሁ አለኝ። አሜን። እንኪ ይኸው ተቀቢ በምስጋና። አሜን። አሜን። ምንድነው ሃይማኖት? ሙስሊም በፊት? አዎ። አሁንስ? ጴንጤ ነኝ። ግን ኃጢአተኛ ነኝ። እቅማለሁ፣ አጨሳለሁ፣ ሱሰኛ። ግን ንስሐ መግባት ፈልጋለሁ። አቅም አጥቼ ለቤቱ የታመንክ ልጅ ትሆናለህ። የታመንክ ልጅ ትሆናለህ። አሜን። አዎ። ከፍ አድርግ እጅህን። አሜን። ጌታ ሆይ በል። እወድሃለሁ። እኔ ልጅ ነኝ፣ አንተ ደግሞ አባቴ ነህ። ኃጢአተኛ በደለኛ እንደሆንኩ አውቃለሁ። ነገር ግን ስለ እኔ በቀራኔው ላይ በፈሰሰው በልጅ ደም እጠበኝ፣ እጠበኝ፣ አዲስ ሰው አድርገኝ። ዓለምን ኃጢአትን ስራውን ሐሳቡን ሁሉ ክጃለሁ። ኢየሱስን የነፍሴ ጌታ የሕይወቴ ጌታ አድርጌ በልቤ ላይ ሾሜያለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ። ስለተቀበልከኝ፣ ልጅ ስላረከኝ አመሰግናለሁ። አሜን። እግዚአብሔር እንዲህ ብሎኛል፣ ነገር ይከናወንልሃል። ሱ ታካሪያቶ ለቫላሲ ካንያማ ዶቦሽ አዲፓራዲያኖ አይምሮን የሚያልፍ የክርስቶስ ሰላም በክርስቶስ ኢየሱስ ሁለንተ ይጠብቅ። ቻው። ትሰራለህ፣ ይሳካላል። ከዚህ በኋላ ለቤቱ የታመንክ ልጅ ትሆናል። አሜን። ጥፋት በአንተ ላይ አይሰለጥንም ብሎኛል። እንካ ያዝ፣ ያዝ፣ ይኸው ያዝ። ዘይቱን ቶሎ አንሳና ክደንለት። ይኸው በአንተ ምክንያት ገና ብዙ ጓደኞች ወዲህ ይመጣል። አሜን። ታያለህ። ለብዙዎች የመገረም ምክንያት ነው የምትሆን። አሜን። የትኛውም አንዳች መሰናክልንም መስተጓጎልንም ከህይወት ጠርጊያለሁ። አሜን። በኢየሱስ ስም የእግዚአብሔር ጉብኝት በአንተ ላይ ነው። አሜን። መሪ በክርስቶስ ኢየሱስ ይጠበቅ። አሜን። ጎማዎቹ ሁሉ በክርስቶስ ኢየሱስ ይጠበቁ። አሜን። ተሽከርካሪ፣ የትኛውም ኤሌክትሪክ ፓርቶች በክርስቶስ ኢየሱስ ይጠበቁ። አሜን። አንዳች ብልሽት እንዳይሆን ከልክያለሁ። አሜን። ወስደህ ውሃውን ጨምርባት ሂድ። አሜን። አንጣ እጅን፣ ክዳኑን ያዝ። ዶልፊን ነው መኪና አንተ አንተ አይበላሽም።